ሰላም ሰላም ዛሬ የማሳያችሁ አዚቫ የምስር ሰላጣ አሰራር ነው። በመጀመሪያ ምስሩን በደንብ ካጠብን በኋላ በዛ ባለ ውሃ እንቀቀለዋለን። ምስሩን ከቀቀልነው በኋላ ውሃውን ምጥጥ ማድረግ አለበት። ካልበሰለ ግን ሙቀሃ በመጨመር እንደገና እናበስለዋለን ማለት ነው። በዚህ አይነት መልኩ በስሎ ካለቀ በኋላ አቀዝቅዘን ወደሚቀጥለው ዝግጅት እናልፋለን ማለት ነው። ይሄው ምስሩ እንግዲህ ከቀዘቀዘ በኋላ የሚያስፈልገን ለዚች ሲሆን የሚሆን የሚያስፈልገንን ቀንሰን እናወጣና ማለት ነው። ይህን መጀመሪያ ምስሩ እንጨፈልቀዋለን። ከጨፈለቀን በኋላ አሁን የሚያስፈልገውን ማቀላቀል እንጀምራለን ማለት ነው። ሽንኩርት በደቃቁ የተከተፈ በደቃቁ ፍሬውን ወጥቶ፣ ቲማቲሙ በደቃቁ የተከተፈ ማለት ነው እና ቃሪያ፣ ይህንን አረንጓዴና ቀይ ቃሪያ ቀላቅዬ ነው ያደረኩበት። እነዚህ ሶስቱን እንቀላቀላለን። መጀመሪያ አሁን ይህን ከቀላቀልን በኋላ ደግሞ ድሬሲንጉን እንሰራለን። መጀመሪያ 2 ማንኪያ የሚሆን ዘይት፣ ይህን ዘይት መጠቀም እንችላለን። አንድ ትንሽ ደግሞ ቁንዶ በርበሬ እና ሎሚ። ይህንን ተቀላቀልን በኋላ ላዩ ላይ አድርገን እና በዚህ አይነት መልኩ ገበታ ላይ እናቀርባለን ማለት ነው።